Hello everyone, I'm back. How are you doing? Today, I'm gonna show you something special, something unique. ዛሬ የሚገርም ነገር ነው ማሳያችሁ. You know what? We know when we are talking about something that we are always the doer of the activity or the action. ብዙ ጊዜ እኛ የምናውቀው እኛ ያደረግነውን ነገር ስናወራ ብቻ ነው. But today, we're not gonna talk that one. ዛሬ እናንተ ያደረጋችሁትን ነገር ስታወሩ አይደለም ማሳያችሁ እናንተ የሰራችሁትን አይደለም ለእናንተ የተደረገውን ወይንም የጠራችሁት ሰው ላይ ወይም ነገር ላይ የተደረገውን እንዴት እንደምናወራ ነው ማሳያችሁ let me repeat it ልድገመው ዛሬ እናንተ ያደረጋችሁትን ነገር ስታወሩ አይደለም ማሳያችሁ ወይም እናንተ የምታረጉትን ወይንም ደግሞ ከበደ ካላችሁ ከበደ የሚያደርገውን ነገር ስታወሩ አይደለም ማሳያችሁ ለከበደ የተደረገው ለእናንተ የተደረገው or the thing or any of this person or subject that you called will be the receiver of the action. ዛሬ ያ የጠራችሁት ሰው ድርጊቱን ፈጻሚ ሳይሆን የሚሆነው እዚህ ውስጥ እዚህ አረፍተ ነገር ውስጥ ተቀባይ ሆኖ ነው የሚቀርበው። እንዴት? ለምሳሌ እዚህ ጋር እንደምትመለከቱት እነዚህን ነገሮች እንጠቀማለን። I am ብለው አንድ ሰው I am ብሎ ከአይንጅ ውጪ ካስቀመጠ ከአይንጅ ውጪ ልታስቀምጡ ልታረጉ የምትችሉት verb 3 ነው። I am ብሎ አንድ ሰው ከአይንጅ ውጪ ካስቀመጠ እሱ ያደረገውን ነገር አያወራም። ለሱ የተደረገውን ወይንም እሱ ላይ የተደረገውን ነገር ምክንያቱም ጥሩ ነገር የሚደረግልናል ወይም ደግሞ መጥፎ ነገርም ሊደረግብን ይችላል። Okay, one of the two might be is not always good things ሁሉ ጊዜ ጥሩ ነገር ብቻ አይደለም። ስለዚህ I am ብሎ አንድ ሰው ከአይንጅ ውጪ ካደረገ አይንጂ ካላደረገ እሱ ያደረገውን አያወራም። ለሱ የተደረገውን ወይንም እሱ ላይ የተደረገውን ነው። ስለዚህ I'm invited ቢል አንድ ሰው I'm invited ቢል I'm invited dinner, I'm invited at the music concert, I'm invited at the conference, I'm invited ብሎ የሆነ ነገር ቢል ተጋብዣለሁ ነው እንጂ የሚሆነው ጋብዣለሁ አይደለም የሚሆነው ዛሬ። ስለዚህ ነው አንዳንድ ሰዎች አሁን I'm cooked dinner ይላሉ። I'm cooked dinner በደንብ አስተውሉ። የራሳችሁ እንደ ምግብ እንደተሰራችሁ ነው ያወራችሁ ያላችሁ because am ብላችሁ am ብቻ አይደለም እንግዲህ to be የሚባሉ ቨርቦች ሁሉ like is are am was were be been ተጠቅማችሁ ልድገመው is are am was were be been ተጠቅማችሁ ከing ውጪ ከገለጻችሁ እናንተ ያደረጋችሁትን በፍጹም አታወሩ። ከing ውጪ እናንተ ያደረጋችሁትን ሳይሆን ለእናንተ የተደረገውን ወይንም እዛ የጠራችሁት ሰው ላይ የተደረገውን ነገር ነው የምታወሩት ወይንም እቃም ከሆነ ወይም ነገር ከሆነ የጠራችሁት በዛ ነገር ላይ የተደረገው ለምሳሌ the house is finished or completed, the project is finished, ፕሮጀክቱ አልቋል ስትሉ ፕሮጀክቱ እዛ አረፍተ ነገር ውስጥ ባለቤት ነው ግን ተቀባይ ነው ኦብጀክት ሆኖ ነው የሚቀርበው alright receiver of the action ነው የሚሆነው። ስለዚህ I'm invited dinner አያችሁ I am ብሎ አይንጂ ካላረጋ አንድ ሰው I was ብሎ I have been ብሎ she is ብሎ he is ብሎ she was ብሎ she has been ብሎ ከአይንጂ ውጪ ካደረገ ሁሉ ጊዜ ማወቅ ያለበት እሱ የጠራው ሰው ያደረገው ሳይሆን ሪሲቨር እንደሆነ ያ የጠራው ሰው ወይም የዛ የጠራው ሰው የድርጊቱ ተቀባይ እንደሆነ ማወቅ አለበትና ለኔ የተደረገውን ብቻ ማውራት ያለብኝ ማለት ነው። ስለዚህ I'm invited dinner tonight for tonight ሊሆን ይችላል። I have been invited ለምሳሌ ከአሁን ጋር ስለሚያገናኛቸው ነው I am እና have ነው ያስቀመጡት። I'm invited dinner በቃ አሁን ነው already እንደተጋበዝኩ ያ ሁኔታው ያለው I'm invited dinner ራት ተጋብዣለሁ። Okay ተጋብዣለሁ። I have been invited ስል ደግሞ ያ የተሰጠኝ ነገር ትንሽ ቆየት ብሎ ሊሆን ይችላል። ስቲል ግን ግብዣው ላይ አልሄድኩም። ኦኬ ግን ኦልሞስት ደግሞ ልክ እዛው እንደደረስኩኝም እንደዛ ማውራት እችላለሁ at the place or at the occasion or the ፓርቲው ላይ ወይ ምንድነው ፕሮግራሙ ላይ እንደደረስኩኝ ጥሪ ወረቀቱን ይዤ who are you ቢለኝ oh I have been invited dinner or I have been invited here or at the occasion at the party ተጋብዣለሁ ሲል ኦሬዲ ማረጋገጫ አለው ፐርፌክት ነው። ይሄ ቅድም ማነው የሆነ ክላስ አንድ ፕሮግራም ማነው ክላሳችን ላይ ያሳየዋችሁ ነገር አለ እኛ ያረግነው ነገር እርግጠኛ እኛ ያረግነው ብዬ ነው እሱ ተገልብጦ
አሁን ለኛ የተደረገውን ሰርቴኒቲ ወይም እርግጠኛነትን እና I have been ብሎ አንድ ሰው ካወራ ምንድነው የሚሆነው? ሰርቴኒቲ ወይም ደግሞ ምንድነው ኢፌክት አለው። ማረጋገጫ አላችሁ። መጋበዛችሁን የሚያሳይ ፔፐር አለ። ኮሊንግ ፔፐር መጥሪያ ወረቀት እጃችሁ ላይ አለ። ሶ ለሆነ ሰው ላይ የተደረገውን ነገር እንኳን ስታወሩ have been ወይንም has been ብላችሁ verb 3 ስታረጉ ያ መደረጉን የሚገልጽ ምንድነው ኢፌክት ወይም ሪዛልት አለ ማለት ነው። alright there should be some effect or result of the action። ስለዚህ I have been invited dinner I have been ብሎ አንድ ሰው እንደዚህ ቢል ለምሳሌ I have been hurt my leg ለምሳሌ I have been hurt my leg እግሬን ተጎድቻለሁ ወይም ቢል ተጎድቼ ነበር የሚለውን ትርጉም ማድረግ እንችላለን። ቢል ምንድነው እሱ? አሁን እስካሁን እግሩ በጉዳት ላይ ነው ያለው። ኦኬ እንደዛ ነው። ስለዚህ ለምሳሌ ሌላ my car has been crashed my car has been crashed መኪናዬ ተጋጭቶ ነበር ስል እስካሁን መኪናዬ ፊክስ አልተደረገም ማለት ነው። አልተሰራችም ማለት ነው። መኪና አልተሰራም ማለት ነው። ስለዚህ ሪዛልቱ ወይም ኢፌክቱ እስካሁን ያለ ነገር ነው። ግን የተጋጨበት ጊዜ ወደ ኋላ የፈለገው ሰዓት መሄድ ይችላል እና have been እና has been አድርገን verb 3 ስናደርግ እኛ ያደረግነውን አናወራም። በዛ ነገር ላይ የጠራነው ነገር ላይ የተደረገው ነው የምናወራው ማለት ነው። the second is አሁን ወደ ፓስት ሄደን እንግዲህ ከፕሬዘንት ወጣን። የመጀመሪያው I am invited ስል ተጋብዣለሁ ነው። ሁለተኛው ተጋብዣለሁ እስካሁን የተጋበዝኩት መረጃው ወረቀቱ እጄ ላይ አለ። የተደረገው ነገር ውጤቱ አለ፣ ማስረጃ አለኝ እያልኩ ነው። I was invited ስል አሁን ያ ፕሮግራም ኦልሬዲ ተካፍዬ ተመልሻለሁ። this is the difference you see because everything that we talk in past is finished at the past time or at the time of in the past situation በዛ በፓስት ሁኔታ ላይ አልቋል። it doesn't have any connection with present time ከፕሬዘንት ጋር ምንም የሚያገናኘው ነገር የለም። ስለዚህ ፓስትን ስትጠቀሙ ካሁን ጋር የሚያገናኘው ነገር እንደሌለ ማወቅ አለባችሁ። ምክንያቱም አሁን ይሄ ፓስት ሆኖ ግን ካሁን ጋር የሚያገናኘው ማን ነው? have አለ። have present ነው አያችሁ። ስለዚህ ድርጊቱ ቢያልፍም ለምሳሌ የተጋበዛችሁበት ጊዜ ቢያልፍም ወረቀቱ ግን እጅ አልሄድክም ገና። በዚህ ግን ሄደህ ተመልሰሃል። you see so I was invited dinner ራት ተጋብዤ ነበር። I was hurt my leg ወይ my hand I was hurt እጄን ተጎድቼ ነበር። አሁን you recovered አሁን ተሽሎሃል። ስለዚህ በፓስት የምታወሩት ነገር everything is finished there እዛው ያለቀ ነው። ካሁን ጋር የሚያገናኘው ነገር የለም። ስለዚህ I was she was he was ለብዙ ከሆኑ ደግሞ were ለምሳሌ they were arrested ታስረው ነበር። አሁንስ ተለቀዋል። they're released they're freed so ያለፈ ነገር ሆኖ ማነው ያለፈ ነገር ከሆነ ካሁን ጋር የሚያገናኘው verb እንደ have ምናምን ከሌለ the action is finished there doesn't have any connection with present time ማለት ነው። what about had been ቢሆንስ? had been ቢሆን ደግሞ ጊዜውን ያርቀዋል ወደ ኋላ በዛን ሰዓት የነበረው ሁኔታ ፕላስ ሲቹዌሽኑ ኮንዲሽኑ አሁን ተቀይሯል። ክሊር ለምሳሌ አንድ ሰው had been neglected እንዴት ነው neglect ማለት እንደዚህ ተገፍቼ ነበር ችላ ብለውኝ ነበር ሰዎች ቢል I had been neglected ረጅም ጊዜ በፊት ነው neglect ተደርጎ የነበረው ማለት ነው። ስለዚህ ነገሮች የተደረጉት ረጅም ጊዜ በፊት ከሆነ ከወዝ እና ከhad been ነው መጠቀማቸው። ለምን had been ቅርብ ጊዜ በፊት የተፈጸመ ነው። had been was ቅርብ ጊዜ በፊት የተፈጸመ ነው የሚያወራው። but if the action is far in time okay በጊዜ ሩቅ ከሆነ you shall use this one had been መጠቀም ነው ያለባቸው። so what we discussed over in our today's class is not what we doing or what we are the doer of that action ዛሬ ያወራነው እኛ የድርጊት ፈጻሚ ሆነን ሳይሆን ለኛ የተፈጸመውን ወይም እኛ ላይ የተፈጸመውን ነው። ለምሳሌ እኔ ላይ የተፈጸመው ቅድም እንዳልኳችሁ neglect ተደርጌ ነበር። እኔ ላይ የተፈጸመ ነገር ነው። የሆነ ሰው abuse ተደርጌ ነበር ወይንም የሆነ abuse ምንድነው በአማርኛ abuse በአማርኛ abuse ተደርጌ ወይም ደግሞ ጥቃት ደርሶብኝ ነበር ሲል I had been abused ቢል ረጅም ጊዜ በፊት ነው ጥቃት ደርሶበት የነበረው እና ድርጊቱ እሱ ላይ ነው ተፈጽሞበት የነበረው መጥፎ ነገር ማለት ነው። ጥሩም ነገር ሊደረግልን ይችላል
መጥፎም ነገር ሊደረግልን ይችላል። ኤኒዌይ እኛ ግን ልክ አይ ብለህ ስንጀምር አይ ያልከው ሰውዬ ኦኬ፣ አይ ብለህ ስንጀምር አይ ያልከው ሰውዬ የድርጊት ፈጻሚ አይደለም። ከበደ ብለህ ስትል ከበደ ብለህ ያልከው ሰውዬ የድርጊት ፈጻሚ አይደለም። ከበደ ኢዝ ብለህ አይንጂ ካላረክ ቨርብ ስሪ ካረክ ከበደ የድርጊት ፈጻሚ አይደለም። ድርጊቱ ለከበደ ነው የተፈጸመው ወይም ከበደ ላይ ነው የተፈጸመው ማለት ነው። ኦኬ I hope you guys sentence or make sentence which are related to this or similar to this ከነዚህ ጋር የሚመሳሰሉ አረፍተ ነገሮችን እየሰራችሁ እናንተ proof አድርጉ። Okay, you can prove. This is all about today's class. Thank you for attending my class today. I'll see you next time.